በጉና አራጩ ደራሲ ዶክተር ፀሐይ ጀምበሩ ተራኪ የሰይነሽ ልጅ በጉና አራጩ ደመላሽና ሌሎች 6 አጫጭር የእስር ቤት ታሪኮች መጽሐፍ ከተሰኘው ውስጥ የተወሰደ በሰገነት ሚዲያ ብቻ በጉና አራጩ ውድ የሰገነት ሚዲያ ቤተሰቦች ውዳችሁ ፈቅዳችሁ ያደመጣችሁን የተከታተላችሁን ስለሆነ ከልብ እናመሰግናለን። ለወዳጅ ዘመዶቻችሁ ሰገነት ሚዲያን ሼር አድርጉላችሁና ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎች እንዳያመልጧቸው የደወል ምልክቷን እንዲጫኑ ንገሩልን። ሁላችሁም እያንዳንዱን ቪዲዮ ላይክ አድርጉልን። ክብረት ይስጥልን። ነብዩ የሶስተኛ ዓመት ተማሪ ነበር ኮሌጅ። ደርግን ከከተማ ሆኖ መታገል አይቻልም ብሎ ይከራከር ነበር። የትኛው ከተማ? ከየትኛው ለባደር ጋር? ዋናው የትግሉ ምሰሶ ገበሬው ነው። ስለዚህ ከህዝባችን ውስጥ ገብተን አብረነው መታገል ነው ያለብን ይላል። አብረውት የሚጓያዩት የሀፓ ልጆች በሐሳቡ ይስማማሉ። ከላይ ያለው የማይታየው አመራራቸው ግን ጆሮ አልሰጣቸውም። ደርግ ያለው ከተማ ነው 4 ኪሎ። እንደምንም ብሎ 4 ኪሎን መያዝ፣ ከዚያ ዲሞክራሲን ወደታች መውረድ። ነብዩ ቢቸግረው ከሁለት ጓደኞቹ ጋር ከአዲስ አበባ መጣና ገጠር ካሉት ጥቂት አደራጆች ጋር ተላልቆ ሄዶ ተቀላቀላቸው። በ1969 ፕሮፌሽናል ሆነ ተባለ። ገበሬውን መስሎ ቋንቋቸውን እየተናገረ ጥቂት መንደሮችን ሊያሳምን ቻለ። ተደናቂ ባህሪ፣ ትሁት አቀራረብ፣ ታማኝ አኗኗር ስለነበረው በቶሎ ተቀባይነትን አገኘና ከጫካ ዳር ወደ ቤት ማደር ተዛወረ። ያራሽ ሎሌ ሆኖ ከአንድ ቤት ገባ። ስለ ንጽህና፣ አመጋገብ፣ ጋጥ አሰራር የመሳሰሉትን እያሳየ ጥቂት መሻሻሎችን አመጣ። ከጥቂት ጊዜ በኋላ የገበሬ ማህበር እየተደራጀ፣ የደርግ እጅ እየጠነከረ፣ ትግሉ ጎራ እየደከመ፣ የከተማው ወጣት እየተመታ እየሳሳ ሲመጣ ስም ድጋፊ እየቀነሰ መደበቂያ እያጣ ሄደና እንደገና ጫካ ማደር ጀመረ። ዲም ሆኖ እየተሽለከለከ ከጥብቅ የገበሬ ጓዶቹ ጋር በጨለማ በድብቅ እየተገናኘ ለትግሉ ህይወት ለመስጠት ጣረ። አልፎ አልፎ እየተከበበም ከካድሬዎች ጋር እየተታኮሰ ለማምለጥ ታድሏል። ወደ 71 መጨረሻ ግን አልቻለም። አጋዦቹ ጓዶች ተበታትነዋል፣ እጅ ሰጥተዋል፣ ወደ ሱዳን ተሰደዋል። ህዝቡን ትቼ የት ሄዳለሁ ይላል። አንድ ቀን ውሃ ጠጥቶ ከአንድ ጎጆ ሲወጣ የሰፈሩ ገበሬዎች ተጫጫቹ ከበቡት። ተሸናፊውን ማን ይወዳል? ወንበድ ያውጡ እየተባሉ የካድሬ ግርፊያና ዝርፊያ አሰልችቷቸዋል። ማይረባ ተስፋ ሁሌ ከመሰቀየት የልጅ አስረክቡ ማረፍ፣ እነርሱ እንደሆኑ ሁሌ ከማረስ ከመገበር ከመዘረፍ አያመልጡም። ሲፈጠሩ እግዚአብሔር ለዚህ መድቧቸዋል። ምንም እንኳን ጥሩ ልጅ ቢሆን መቼስ ምን ይደረግ፣ ከራስ በላይ ነፋስ አሉ። ያዘው ያዘው እየተባባሉ አስሮጡት። ነብዩም ሮጠ። ብዙዎቹ ሽመል ይዟል፣ ጥቂቶቹ ባዶ እጃቸው ናቸው። እባካችሁ ተውኝ፣ አብረን በፍቅር ኖረናል፣ ስለ ፍቅራችን የዛሬውን ተውኝ እያሉ ለመናቸው። የዛሬም ብቻ እንጂ ከእንግዲህ አልመጣባችሁም አለ ደጋግሞ ተማጸናቸው። ቆሞ እየጮኸ የለመናቸውና ሲጠጉት እንደገና ይሮጣል። ይህም ሁሉ ሰው ሮጦ እንደማይቀድመው ያውቃል። እነሱ ግን አልሰሙትም፣ እምቢ ብለው ማሳደዳቸውን ተያያዙት። ያዘው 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 አሉ። ክላሽንኮቭ ጠመንጃ ይዟል። እተኩስባችኋለሁ እያለም አስፈራራቸው። ወደ ሰማይ ተኩሶ አስፈራርቶ ወይ አንዱን አቁስሎ ማምለጥ እንደሚችልም ያውቃል። ሁሉም ጀሌ ናቸው። አንድ ሁለት የቢያጮህባቸው ይቆማሉ ወይ ይበታተናሉ። ቢብሎ ገፍቶ የመጣውን እግሩ አካባቢ ነካ ማድረግ ነው። ትንሽ ወረድ ብሎ በሚገባ የሚያውቀው የተምጫጫካል። ከዚያ ተሽሎክልኮ መጥፋት።
እንደ ጓደኞቹ ስዳም መግባት ይሄን ማድረግ እንደሚችል በሚገባ ያውቃል። ግን በማለይን የሚተኩስ በህዝቡ ሊታገልለት ሊሞትለት ተመርቱን ጥሎ የመጣለትን ህዝብ አዙሮ ሊተኩስበት ያላደርጎ ማለ ነብዩ ነፃ ላወጣው በታገልኩለት ህዝብ ላይ ሳል ተኩስም ይሄማ መርህ አይደለም። ፋሽስቶችስ ምን ያደርጋሉ? የመጣይም ጣብኝ ያልተኩስባቸው ከመርህ ጋር እስከለም ፍጻሜ ይጓዛሉ አለ ለራሱ። አልተረዱለትም በሚገባ ስላላስተማራቸው አልተረዱትም። ታዲያ ይማን ጥፋት ነው? የራሱ ነው። በራሱ ድክመት ምክንያት በንጹሃን ገበሬዎች ላይ እንዴት ይተኩሳል? ሐሳቡ ራሱ ዘገነ ነው። አያደርገውም። ራሱን ለማዳን ብሎ በህዝቡ ላይ ተኩስም ወደ ሰማይም ቢሆን ነብዩ በገበሬዎች ላይ ተኩሰ ማለት ለሱ ጸረ ህዝብነት ነው። የህዝብ አጋር ለህዝብ ይሞታል። ህዝቡ ቢገድለውም መቀበል አለበት። በህዝቡ ላይ ተኩሶ የነጻነት አምላክ ስትፈረደው የሚቀጥለው ትውልድ ሲስቅበት ሲቀልድበት ባይነ ህሊ ነው ታየው። ያደረገው ያልዘገነ ነው። ሆኖም ግን ለማምለጥ ሞከረ። አሳዳጆቹን በሚገባ ስለሚያውቃቸው በስም እየጠራ እንዲተውት ለመናቸው። እንደማይተኩስባቸው ያውቃሉ። እነዚህ ተማሪዎች ጥሩ ገዥ የሆኑ ነበር። ምን ያደርጋል ታዲያ በጣም ለስላሳ ናቸው። እንደ ካድሬዎች አይጋረፉ አይዘልፉ ጉቦ አይበሉ። ኤዲያ መሪ ጠንከር ኮስተር ብሎ ሲያዝ ነው እንጂ እንደ ሎሌ በትህትና መታዘዝን ምን አመጣው ይሉ ነበር ድሮም። ስለዚህ ማሳደዳቸውን ቀጠሉ። ከቋጥኝ ቋጥኝ እየዘለለ ለማምለጥ ሞከረ። አልሆነለትም። ከበቡት፣ ተጠጉት። ልብ አድርጉ እገድላችኋለሁ ገለል በሉልኝ አለ ከጀርባው በኩል ጥግዞ። ጠመንጃውን ደግኖባቸዋል። ሳቁበት። እንዲማ ብታደርጉ ኖሮ እስካሁን መንግስት ትሆኑ ነበር። የምትሉት እውነት ከሆነ እኛም ያልፈልን ነበር አለ አንዱ ገበሬ። ይበልጥ እየተጠጉት ነው። ነብዩ አዘነ። የሆነ ስህተት ሰርተናል አለ በልቡ። ምርጫው እየጠበበ መጣ። ወይ መግደል ወይ መማረክ። መማረክን መረጠ። ጠመንጃውን አዝሎ እጆቹን ወደ ላይ ዘርግቶ ተጠጋቸው። አንደኛው ጠመንጃውን ወሰደ፣ ሌላኛው የኋሊት ታሰረው። መጀመሪያ አካባቢ ራሳቸውንም ሀዘን ገባቸው መሰል ዝም ብለው ይነዱት ጀመር። ጥቂት ቆይቶ መቼስ ሽፍታ ተይዞ ብሎ ሳይሆን አይቀርም አንዱ እያመነታ ዱላውን አሳረፈበት። ቀስ እያሉ የተማማቁ ሄዱና ሁሉም ተረባረቡበት። ወዶ እስኪጠላ ነረቱት። ያቅራሩ እየፎከሩ ጥሩምባ እየነፉ ወደ ወረደው ነዱት። አሁንማ ሁሉም ተቀላቅሏቸዋል። ወረደው ከተማ ሲደርሱ አጃቢው አንድ ገበያ ህዝብ ሆኗል። በዚህ አጋጣሚ ታማኝነትን ገልጾ ከካሬ ዱላ መገላገል የማይፈልግ ምን ሰው ይኖራል? የወረደው ገዢ አመስግኖ ተቀበላቸው። በዚያኑ ቀን ማርቆስ ወስዶ አስረከበው። የወደፊቱ ሹመት እየታየው ፈንድቋል። ስማቸው ከተለያየ ግብራቸው አንድ ከሆነ ፓርቲዎች የተሰባሰቡት የህዝብ ድርጅት ካድሬዎች ጮቤ ረቀጡ። ዋናው ተፈላጊ ተያዘ። ውስኪ ተራጩ። ምርመራው በቶሎ እንዲቀጥል ሁሉም ጓጉቷል። ካድሬዎቹ ማታ ተሰብስበው ክርክር ይዟል። እንዴት ይመርመር? ማን ይመርምረው? መቼስ ተራ መርማሪዎች የማይታሰቡ ናቸው። ለዚህ ተግባር ቢቻል ራሳቸው ጓድ ፋንታይ ባይቻል መሪ ካድሬዎች መሆን አለባቸው። ምንም ብትሉ ምን የምመረምረው የምፋረደውም እኔ ነኝ። ባቢዮቱም በግልም ጠይቀዋለሁ። ሁለቱ ጓደቼ የተገደሉት እኔም የቆሰልኩት በሱ ነው አለ መኮንን። እልህና ሲቀይዙት ካልነከስኩት ካልበላሁት እያለ ሲያስቸግርን ይዋለው። ነብዩና መኮንን የማርቆስ ልጆች ናቸው፣ ይተዋወቃሉ። ሶስተኛ ቢ ክፍል አብረው ይማሩ ነበር። ሄለኛ የእንግሊዝኛ አስተማሪ ነበራቸው። በየቀኑ 10 ቃላት ያስጠናቸዋል። በነጋታው ይጠይቃቸዋል ሁሉንም የክፍሉን ልጆች። ታዲያ ሲጠፋቸው እብድን የሚሆነው ለአንድ ስህተት አንድ ኩርኩም ወይም ደግሞ አንድ ጨንገር። ተማሪዎቹ ከክፍል ውስጥም ክፍል ውጭም ቤትም የእንግሊዝኛ ቃላቱን እስከ አማርኛ ተርጎማቸው ያነበንባሉ፣ ይጠያይቃሉ የነገን ጨንገር ለማለፍ ወይ ለመቀነስ። ከሁሉ ህፃናት ግን መኮንን ያስቸግረዋል። ከስሩ ቃላት አስሩንም ይስታል። ቲቸር ሰልችቶታል፣ ገርፎታል፣ ኩርኩሞታል። በየቀኑ 10 ከጊዜ ብዛት የአስር ተባለ። የአስር ተብሎ ቀረ። አሁን ካደገ በኋላ ታሪኩን የማያውቀው ህዝብ የአስር አለቃ እያለ ይጠራዋል። እሱም ለምዶት አቤት ይላል። የጥሪውን ምንጭ የሚያውቁት ህፃናት ተበታትነዋል።
ያሉትም ረስተውታል። ይሄ ድሮ ነው። ቲቸር ይጠይቃል። ካት መኮንን ዝም ይላል። አንተን ነው እንግሬደር አንድ ይላል ቲቸር። ካለማውቁ ደሞ መልሱ ያንጭርጭሯል። እሺ አንቺ ድመት ትላለች አንዷ። ጎባዝ ትሪ አንተን ነው ቲቸር ይጮሃል። ውሻ መኮንን መዘላበድ ነው። ሁለት ይላል ቲቸር። ሁሉንም ተማሪዎች ጠይቁ ያበቃል። እንደ ጠፋቸው ቁጥር ይኮረኮማሉ። ብዙዎች አንድ ወይ ሁለት ቁርቁም። አሁን ከባድ ጥያቄ ነው የምጠይቃችሁ። ኦልድ ሲቲ ቦይ ፈራ ተባያለ። ነብዩ እጁን ያወጣል። ያሮጌ ከተማ ልጅ። ጎበዝ ቢግ ውመን ሄር የትልቅ ሴት ጠጉር አንዱ ይመልሳል። ነብዩ ተነሳና አምስት ኩርኩም ያንን ደነዝ መግበው። ነብዩ አንገቱን ደፍቶ ይቆማል። አንተን ነው የታዘዝከውን ፈጽም። ዝግ እያለ እየተንቀጠቀጠ ሄዱ። ቀስ አድርጎ እንዳያመው አድርጎ አንድ ሁለት አምስት እያለ ለኮፊ አድርጓል መኮንንን። ይሄ ደግሞ መጥቀም ነው እንዲህ አድርገህ ኮርኮመው ይልና ቲቸር የነብዩን ራስ አንዴ ያነግለዋል። ነብዩ ወደ ቦታው ያለቀሰ ይመልሳል። እናንተኛው ቀሪውን አምስት ኮርኩመው ይላል ቲቸር። ባገጩ ሁለተኛውን ከባድ ጥያቄ መለሰው ልጅ እየጠቆማል። ይሄኛው ልጅ የነብዩ ፍዳ እንዳይገጥመው እጁን እስኪያመው ያውልቋል። መኮንን ያለቅሳል። ከክፍል ውጪ ነብዩ ለርሱ ሲል እንደተመታለስ ስለሚያውቀው መኮንንን ይጠቃል። መኮንን ያጎርፏል። ምን ነው ዛሬ አመምኩ እንዴ ይጠይቋል ነብዩ እየሰጋ። ለምን እንደኔ አትሳሳት? ብትሳሳት ኑሮ ቲቸር አይመታኝም ነበር ይላል መኮንን ለምቦጩን ዘንጥሎ። ሲያጎርፍ ሁሌ ይሄው ነው እንዴ እያወቅኩት። ይልቅስ ነገ እንዳትመታ እንጠያይቅ ይጀምራሉ። አሁን ነግሮት አሁን ይጠፋል። ይደግምለታል። እኔ ትምህርት እንግሊዝኛ አልወድም በቃኝ ይላል መኮንን በተሰላቸ ድምፅ። ነገስ አንተ ቀስ አድርገህ ቆርቁመኝ እኔ እመታለሁ። ይኮራረፋሉ። በነጋታው ያው ነው። ቀስ አርጎ ኮርኩሞት እሱም ይቀምሳል። ሁለቱም አልቀሰው ክፍለ ጊዜ ያልቃል። ያ ድሮ ነው። ዛሬ ግን መኮንን አሳሪ፣ ነብዩ ደግሞ ታሳሪ ነው። መኮንን ነብዩን ማሰቃየት ከጀመረ ሶስተኛውን ቀን ይዟል። የሚያውቃቸውን የግርፋት የዱላ አይነቶች ተጠቅሞበታል። አዳዲስ የማሰቃያ ዘዴዎችን ሞክሮበታል። ሳይንሳዊ ግኝቶች ናቸው ያላቸውን እየፈለሰፈም ለጓደኞቹ እንዲሞክራቸው ነግሯቸዋል። ነብዩ ተዳክሟል። ሰውነቱ በሙሉ ፈነዳርቷል። ፊቱ እዚያም እዚያም ተጠባብሷል። በተለይ በተለኮሰ ሲጋራ የተቃጠለባቸው ቦታዎች እያመረቀዙ ልብላቢያቸውን አልቻላቸውም። ብዙም የሚሰጠው መረጃ አልነበረውም። የሚያውቃቸው ሁሉ ወይ ተይዟል ወይ ተሰዷል። መኮንን እንዲነግረው የፈለገውን ሁሉ ነግሮታል። መኮንን ግን አልጠገበም። ዋናው ምኞቱ ልቡን መስበር ነው። ሶስተኛ ቢ ያኔ ይሰማው የነበረው የብታችነት ዝቅተኝነት፣ የነብዩ ደግሞ ደስተኝነት የበላይነት። አሁን ነብዩ በአካል ብቻ ሳይሆን በመንፈሱ መጓረድ አለበት። እስካሁን ግን እዚህ ግብ መድረስ አልቻለም፣ አቃተው። ስለዚህ ማሰቃየቱን ይቀጥላል። መኮንን ነብዩን በገመድ አንጠልጥሎ ይጀልጧል። ይስቅበታል፣ ያፌዝበታል፣ ይተፋበታል። ከነብዩ ፊት በተለይ ከአይኖቹ ላይ የሚያነበውን ንቀት ግን ሊቋቋም አልቻለም። ነብዩ ይጸየፈዋል። እጆቹን የዋሊት አስሮ አንገቱ ላይ ገመድ አጥልቆ እየጎተተ በሰፊው ምርመራ ካምፕ ውስጥ ይዞት ይዞራል። በግራ እጁ ሲጋራ፣ በቀኝ እጁ ገመድ አይጠፋም። የትም ይሄድ እየጎተተ ይዞት ይሄዳል እንደ ለማዳ በግ። ጓደኞቹ ሲያዩት ይስቃሉ፣ ይሳሳቃሉ። ከበረንዳው ቢራ እየተጎነጩ ያወራሉ። በግህ ልክ ገባ የአስር አለቃ። ገና ነው ብዙ ይቀረዋል። ይስቃል መኮንን። ከኋላው ያለውን ዥንጉርጉር በግ ዞሮ እንኳ አያየውም። ጓደኞቹ ፊት እንደሚጠየፈው ለማሳየት፣ በልቡ ግን ዞሮ ማየት ይፈራል። አይኖቹ ያስደነግጡታል። ሸጥልኝ። ዋጋውን አትችለውም። ብዙ ኩንታል ባቄላ የፈጀ ነው። ከትከት ሳቅ ብቻ። አንድ ሳምንት ሞላቸው። እንደተለመደው የነብዩን አንገት እየጎተተ ከመግረፊያው አዳራሽ ገባ። ሌላ ተመርማሪ ቆሞ ይንቀጠቅጣል። መኮንን ተመርማሪውን ሲያይ ፈገግ አለ። ዱላ ሰጠውና
ይህም በግበለው አለና መኮንን የተመርማሪውን ጀርባ ባለ ኃይሉ ዘለጠው። ቀጥሎ ነብዩን እያየሳቀ ተመርማሪው በህመም ጮኸ። ተመርማሪው ሞከረ፣ አልቻለም። አሁንም ቀስ አድርጎ ነብዩን ለኮፈው። ነብዩ ገርሞ ሳቀ። አንድ ለአንድ አለው መኮንን። ቦታ ተቀያየርን ማለት ነው? እኔ አስር፣ እሱ ነብዩ፣ አንተ ደግሞ ቲቸር አለና ነብዩ ክት ብሎ ሳቀበት። አሳሳቁ አስተያየቱ መኮንንን ያስደነግጧል። አይመስልህም አለ መኮንን። አይመስለኝም፣ ከኋላ የሚገርፍ ቆሞላል፣ አይታይም አለ ነብዩ። አሁንም ይስቃል። መኮንን በፍራስ ሰውነቱ ስንጥቅ አለ። ሁሌ ይሄ ነገር ይሰማዋል። በምን አወቀብኝ ይሄ ቡዳ? ሁሌ ከኋላው የሚጫነው አንድ ነገር፣ አንድ ጥላ ያለ ይመስለዋል። ሽጉጡን አውጥቶ ደግኖ ሄደ። ተወናጨፈ። ወደ በር ተንደርድሮ ወጣ። ሲመለስ ተረጋግቷል። ማትቀለድ አለ። በደረ በምድር ነው። አንተ ድሮ፣ እኔ ዘንድሮ። በሰማይስ? እዚያ ስንገናኝ አንተ ደግሞ ብድርህን ትመልሳለህ። እዚህም አትችልም። ያልተቀበልከውን ብድር መመለስ አትችልም። እኔ ግን ሰሞኑን ያበደርከኝን ብድር ዛሬ መልስልሃለሁ አለ ነብዩ። ይስቅበታል። አስተያየቱ ልቡን ቀዶ ገባበት። ቀወስክ መሰለኝ። የት እንዳለ እንኳ አታውቅም ማለት ነው? መኮንን ተረውን ለማሾፍ ሞከረ። ይሁንልህ አለ ነብዩ። ካት ምንድን ነው? የአስር መልስ እንጂ። ልክ እንደ ቲቸር አፈጠጠበት። በመጽሔፍ ተመለከተው። መኮንን ንዴቱ እንደ ቋያ እሳት ተንቦገቦገ። ባለ በሌላ ኃይሉ ተንጠራርቶ በዱላ የነብዩን አናት በረገሰው። ነብዩ ተዘሮ ወደቀ። ከሁለት ወር የሆስፒታል ሕክምና በኋላ ደመላሽ ጨለማ ክፍል ተወሰደ። አገግሟል። አብዛኛው የደመላሽ ወጣት ከከተማ የታፈሰ ነው። እንደ ሌሎች ከተሞች ከጫካ ምህረት ገብተውም ይሁን በግድ ተይዘው የሚታሰሩ በጣት የሚቆጠሩ ናቸው። የእነዚህ አይነት ወጣቶች መጨረሻ አያጠራጥርም። አብዮታዊ እርምጃ። ነቢዩ ደመላሽ በገባ በወሩ ተወሰደ። የወህኒ ቤቱ የአስር አለቃና ሁለት ካቦዎች ክፍሉን ከፍተው ገቡ። እጆቹን የኋሊት ታስሮ ከጎን ከጎን ደግፈውት እየዘለለ ወጣ። ድምድሙ አልተፈታለትም። የሞጣ ልጆች ከተቀበሩበት ጉድጓድ አለፍ ብሎ ከወዲያኛው አጥር አጠገብ አንዲት ጥልቀቷና ወርዷ ግማሽ ሜትር ቁመቷ ደግሞ ሁለት ሜትር የሆነች አነስተኛ ጉድጓድ ተቆፍራለች። ድቡሽ አይነት ጥቁር አፈር በአንድ በኩል ተቆልሏል። ጀረካ ሙሉ ብርሃኗን ለግሳለች። በጠራ ሰማይ ላይ ቁልቁል እያየች የምታሾፍ ትመስላለች። ከምሽቱ አንድ ሰዓት አካባቢ ነው። ከጉድጓዱ ወደ 50 ሜትር ርቀት ላይ አራት የታጠቁ ሰዎች ቆመዋል። ሲጋራ እያጤሱ ያወራሉ። ካቦቹ እጅና እጃቸውን አቆላልፈው ኩንታል ጤፍ እንደሚያነሱ አይነት ከመቀመጫው አፈፍ አድርገው ተሸከሙትና በጥድፊያ መጓዝ ጀመሩ። የአትክልት እርሻውን አልፈው ከራስ ሰዎች አጠገብ ሲደርሱ አወረዱና ቆሙት። የአስር አለቃው ለአራቱ ሰዎች አዝረክበውና ሦስቱ ሰዎች ወደ መጡበት ተመለሱ። መኮንን ከት ብሎ ሳቀ። ጓደኞቹም ሳቁ። በግህ አሉት። ዛሬ እንግዲህ ከልብ እንጫወታለን አለው መኮንን። ነብዩ በንቀትና በጽያፍ ፊት አየው። በለን ሄድ ወደ ቤቱ፣ ምቹ አዳራሽ ተሰርቶልሃል አለው ደገመና። ነብዩ ምንም አልመለሰለትም። በልቀጠል አለው። አቅጣጫውን በእጁ እየጠቆመ እያሳየው ነብዩ ለመዝለል ሲሞክር ወደፊት በግንባር ወደቀ። እጅን ፍታለት፣ ካልሆነ ልትሸከመው ነው። አበያ በግ አሉት ሦስቱ ካድሬዎች። ይስቃሉ። ተዝናንቷል። የዓመት በዓል በግ ሊታረድ ሲል የሚያስነሳውን የመንፈስ ሽብር ያህል እንኳ መንፈሳቸው አልተንቀሳቀሰም። መደበኛ ሥራን መሥራት ምን የተለየ ስሜት ያመጣል? መኮንን የእጁን እስራት ሲፈታለት ነብዩ ሚዛኑን መጠበቅ ስላልቻለ እንጣጥ እንጣጥ እያለ ወደፊት ዘለለ። ምኞቱ ተሳካል አይደል? ጓድ ፈንታዬ እኮ ደነቃቸው። ምን አይነት የአብዮት ፍቅር አለው አሉ። በል ኋላ የደስደስ አለብህ የአስር አለቃ የሚለቅህ የለም። በዚህ ብርድ ደግሞ ብዙ እንዳታስቆመን እያለ አንደኛው ካድሬ ከጀርባው ለፈለፈበት። መኮንን ነብዩን እየነዳ ይጓዛል። ከጉድጓዱ ደረሱ። ጥሩ ቤት አይደለችም፣ ትመቻለች። አይዞህ
تنشت تطبيونال بكي نو همسا قنالو سلا تشجر كلين ينبي يوام ملالز بما دبنيو يالت تلات يوت لمي الدرق ولتايك الربية تلمد مسقاناني هل منمس ميتاي تايبتم يالم تانسار لك مقاتل نشافر زاك زاك عرقلات بلو ما كونن افرو لاي تسكتو ينبرونا كفا وده قرقوا دوارو قرون يبك عنيال سفين والكوخ تولو قد لنجنا لقلاقل انتم بزي بردات تسكعي ينبي يوان نقاقر يتسلات جنا سقات يتمولا بتونا طولو علنا ما كونن كتبلو ساقع تنشا نتجاو تنجي لمن يهلاوكم اهون للمنخ اباك تولو جرسن تولو بتفتسمن يسرها بن ينقف كله يكره لهالو نبيو بتسبر لب ليستزازنو فلقا كلبونو ندقنا عدي الزور سيك اي ما يتوزقننو منن بيهو نابراد دقونو سونو بتهتنا بيلمنو لبولي رارعي تلال انا ركستي كرتي اوكالن دي بلبل اندازاسكو بلو كدرتو قفا درقو نبيو كغرقوادو افافليكو منبر بجربو غرقوادو استتزرقتو الدقا يا كفاون جيت راسو متو بلا كفاون يا زنا فراوتا يا مكونن تزاز اهون يمرنو جنرال وتادرون يميازو اينت يا نبيو غروج بدم تچمالقو اندمنم تدغفو تنسانا اكفاون يزو فراوتا اندو لتا كفا فر يزاق ودلاي بتن فرو بوش باشانو نبيو اكفاون تدغفو قمنا اي بقام مالو اتكرو يايوال طبيعتا سايبرد سايطفا كراتا سايتسبر اندي تادر جيجر لهالو مكونن بمقرم دنفا ينبيون طولو مموس ياسبو تبساجه ليش اوغو تبتا السنو وديو اندزاري متالت كجربو ازلو تينبرون كلاش اوردو ودو نبيو اكتا جا دقننا متبك يون لككو كا الج نبيو دنگت طبلو ودو هلو تنگدا قدنا قوما فارينخ او قالو موت فرالو الا ما كنا نفرط مبلو فريس اندالكونكو بتمچا برها تاوقنيالو يا نبيو انغاغر بلبه مولونت نبر يا هونو كن اتاوقو منجي فراس سايون انستينكس نو دم نفس دم نفس نو كان دامت بفيت سوس كادريوچنا ود 10 ميليشاوچ اساساس ياكايدو يا نبيو ما دريا تتقومنا كببوت موتا بوتا يزو جون اندي ستطيقوت بتاكوز رمتها تقدفوت نبيو يدنگيون كلا لايزو يتاكوز جمر تاو علاچو غبري ميليشاوچن تملسو طبيه كنانتا غار ايدلم يالا استنققاچو جورال ستتوتم ودا سماينا ودا تقباچو يتاكوز اسبرگگاچو بجورو گنداچو طييتو افاچباچو اسبرگگاچو ولتو كادريوچ يتربتبتو يتاكوسالو يان نطاطره گنباراچون يالطالچو ثوستنيون گن ياوقوال يلجنت گوادنيو نو يازنلت نبر منم انكوا يتگل گوداي بيون منم انكوا باندا بيون منم انكوا بتكوس مكاكل يهوتم گوداي بيون يميوقون سو مگدل قففو دگموس كزيو چسو من موهن يچل نبر هل نازنلت مكونن تمرتا تچل چواتا تچل متكوس ما تشيل بل مموتنو زور بله يروت كاكير كن مره اللو هلا نبيو النقاقرو مولو منت ياللونا ونيتاوچين يتاكوطا تراس مسلو تال مكونا انتربت بته ناكا توقبتو تال من اينت منقستنو وي مجمر يابيا سلطنن من نبربت يهدمو يو تادر سرانو يهن ياسرا مانقات ما دراجي تنبر هلا ناتكز بدنقات يمهل ينبيون تزازة دامتوال عند تبالاو ودوهالاو اللي روت فالقا السوراسو يهن مرتي ستالن دي عجابي ميليشاو اتشنا اياتشو تيايو هلوم يدنقتو يمسلال ونوم بزومو ناچو متنن يدفرس ستاتشو ميليشاو اتشو بقوادو اتشاو ياكوا بلو تاكوسو وكونا ناينون چفنو رمتا تاكوسا براسو يتاكوس دمس دنقتو بدقالا بزياقات عمي نبيو تافاو ليسي متاو جودك سوستو كريم ليشاوچ غريوچن يالو نبيو لماس دنگت اندو لتي ود راساچو تكوسنا روطاو متفاتاچون كارگاگت بوالا ود مكونن تملسا لم انكوخ
من ما درج أتكلم مالو قصلو كلانو ما كنا نتمبرك كناي مات سنو جبا مارك يدرون اسمه مارك بناتت وتجالو مارك بملاقت يالك سيت مات سنو أفر يلاس تنكبل لنا أنا كان تجارت أبي لنيم كسرعتها تشونو على نبيو هولي ميازن اللي تال هولي من لا درج سرعتو من وراء اللب مارك هنم يالك سيم مات سنوال على منهم يقل لنيال بلو فرطوال نبيو كما كنن شميس قددنا قصلو اللي ياسر اللي الزك سيل يما يستقاش التافنش او نفقو سريو تبلشتوال لكاس ما كنن ستو نبر دمنم بلو تافونا السر اللت بزو ما قويت يلبتن يما كنن كلاش ندكو بقوات انيو جنا بقوات قواتو يتشلو كلك تفا يانيكو فريس الوانكن يالقدلكن هلا ما كنن يرسوان نقاقر على تقبهم دك الدمو دمزو هيلن يالبرم يماثر يمشي ماكا كتيتيونا يمين كتاكت دمزني وطو نبيو كالبو كتبلو ساكا اهون انت جيغنو تقلن ياله يوم ما سكايته ياليس هكو لككو كالبو قواتن يوغارك الديميو راي مسلال بيان داندوا ينبيو ساك يمكونن سونات يترترال عندا چانكت كتفرات ياردوال تكيت زمبلو كويو يتيا يالو نبيو كغد غادوست اكافون تدغفو قومو مكونن يتمنجو ملاج بليبات اتو يزو دغنو كغد غادو افدار قومال بل يمچرشا نو زازيت عل تنفس لزاچ نات يمنغرله كالم نغرين نغرات عل كلونم مال مكونن هون راسون تقطاطروال اركوس يركوس اركوسنا ياچ نات عالكات أمدام فيت بسوان قوشا سلطو الأولى بلتو انسسا سلام ماماتي قناة نقراتم آت جلب السوان الساس لكسات قدلاتم موقع اللو عيون اللهم آل نبيو فيتو غردتا عينوچو روك ودناتو قجو هدو لبو بازن تقو ماتتر جمسو غنن درنا قد قواد استقابا لزافر فاريوانو يمكونن عن نقاقر يسلاك نبر آهونا غنيو لبوني سبر مسلو النات نقاكا قتلا لزافر فاريوانو انتم ملات لازن هايتو يمات توقون عند موسب نج انجرا بدروت او سدلاتالو هالو اهونم يفيس ساق يسك بطال تدستوال نبيو عينو تشو سبرالو نانغتو نفا تسمتوت يمايو قتل كازن قبو لما جمريا قزيت هزات ساته لازب متاقلو تككلال نبرا مندي هزووس يالفلت يسوس سنات يالفلات جوال نبرا مندي بچا تتسسطة ينكو تمرقو لناتو ندقو عدنيو چه تقو راج غنزب يمد بلات جو نبر عروجيت الناتو كسار قوت جوات جو وست كرمت بلو تايوت لالفوت سوس تامتات يتن دالو ايوكم لما جمريا قزي تتسسطة مباو جرف فالبت مكونن يدهال جو نبر عباتو قبز لسن لسي نبر تاريا باقينيو غنزب تالان ناركيون تاتتو يسكرنا سننا الناتون سيدبد بيادران درونو يتاقوروش كناتيرا يتاقدادادش كوم طالب سلبسو كدنگاي لاي تاكزو كتشولوال يگروشو تفروش دومو يالي القوال نغلو بكرچچت تشفنوال يالك سبت مبب في طولي درقو ناچ مسمراو تطوال مكونا نان نتشاوت يلوال نبيو زم كاني تشاركوكم ماتا ياباتو عالنغا رابو بردو سايو عدنززو تال عقو ساقلو تال منون هال مرابين يلو هالمكونن مبامبا يالو نان يابي تنهيد بلو نبيو يمكونن نجيقوت تتنى يسن السوال بجيزيو ينبيو الناس سرتو يمي تاكتو تاتاري سيت نبرو ترو تاميال لو تالا يتمكو يشاتو نبر للجاتشو نا لساتشو يمي بك انجراياتو نبيو سلالجو سك اي نغرات شوال ليم سلم ياسازنو تلجوش كتمرت بيس ملس يمجمر يوري وادرغو ينغرات شو نبر تكو سنجرا بدكو سننا بزيت ويبا تنشك بيانا قوتو نادو والبلو يسهتو اتشوال افر يا بلان يلالو يازي اي تاب فسالجنه لكا ياهم كسو بلاي ياكن ينديا كمي سكربت بيابلاه من اللبت كوين يبيت سيمة عالشة تلت دمو سرو ماني چلوال بلو تنش تكزالو بلاين يلج يلو تالبرخ رحي
ኮናንን ጎጨውን በቅራሪ ያወውታል። ይቺን ጨምር ትንሽ ድብልቡል ይዘረጉለታል። በቃኝ ይላል መኮንን ቶሎን የሚጠግቡ ሆዱ ትንሽ ናት። ለዚህ ሆድ ብዙ ልፋት የሚያስፈልጋት አይመስልም ነበር። ነብዩ ይደስታል። እሱም ጠግቧል። ወዳወራው መንገድ ይወጣሉ። ቡስትነን እንጫውት ነብዩ ሄዶ ያቅፈውና ይለምኗል። መኮንን ያኮርፋል። ይጣሏል። ይቀናበታል። የጌታ ልጅ ሆኖ ሞቶ ነው ይላል በልቡ። ሊጎደምኛል ዘዴው ግን አይመጣለትም። እየተመላለሰ ብዙ ጊዜ ተመግቧል። ነብዩ አንገቱን ደፍቶ ሲተክዝ ቆየ። የሰው ፍጥረት ገረመው። አንዱ ገዳይ ዘራፊ ፋሽስት፣ ሌላው ለሌላው ተቆርቋሪ ሟች። ተመለሰ ወደ መኮንን። ቀናለ መኮንን ዝም ብሎ በፈገግታ ያየዋል። እየሰበረው ነው። ዋናው ነገር መስበር ነው። በምንም ዘዴ ይሁን። ውጤቱ የዘዴውን ትክክለኛነት ያስመሰክራል። ውለታቢስ አለ ድንገት ነብዩ። ዘንተኛው ነብዩ ሳይሆን የድሮ ብራስ የሚተማመነው ነብዩ። ምን ሰውነት ግን የሸጥከ ባንዳ ብትሆን እናቴን አታናግራት። አታያትም። አትችልም። ይልቅ አባትህ ጠጥቶ ያልከፈለውን የጠላ ዱቤ እስከወለዱ እንድትከፍላት ጌታ መንግስቱም ሐረር የጠጣውን የጠጅ ዱቤ እንዲከፍል ጻፍለት አለው በትዕዛዝ። የመጨረሻ ቁርጠኛ ምራር የሚሰጠው ይመስላል። መኮንን ደነገጠ። አይኖቹ ፈጠጡ። ጓዳ ቢውታ መሪው ስም እንዲህ ሲጠራ ሌላ ሰው ቢሰማስ? ሆይ ዞሮ ገልመጥ ብሎ ሲያይ የጓዶቹ ምስል ከሩቅ ይታያል። አይሰሙም። አለና በረጅሙ ተነፈሰ። የሚመተው ልቡ እንድቅድቁ ቀስ እያለ በረደለት። ባንታፍ ብቸኛ ኮሚኒስት አይጠሩም አለና መኮንን እንደነፋበት ጩክ ብሎ። ቢቻል ጓደኞቹ ቢሰሙት ፈልጓል። ነብዩ ከጉዳይ አልጣፈውም። ያተኩሮ ሰርስሮ አየው። የመኮንን ልብ እንደገና መሸበር ጀመረ። እንዴው ለሚታዘባቸው ባዕድ ሰው ነብዩ አዛዥ፣ መኮንን ስህተት የሰራ ታዛዥ ነው የሚመስሉት። ስለ ኮሚኒዝም እና ማርክስ አንብባል? አዎና። እናንተ ብቻ ናችሁ አይደል አንባቢዎች? ለመሆኑ ማርክስ ካለ ሁሉ የምታደንቀው ምንድነው? ይጠይቋል። የዓለም ሰራተኞች ተባበሩ ይመልሳል መኮንን እንደተማሪ። የት ላይ ነው ያለው? በሁሉ መጽሐፍ ላይ ብሏል። ነብዩ ከት ብሎ ይስቃል። መኮንን እንደ ሰነፍ ተማሪ አንገቱን ይደፋል። ድንግጧል። ለመሆኑ ምን አንብበሃል? ካፒታልንም ቢሆን አለ መኮንን እየተጨነቀ። ነብዩ ከት ብሎ ይስቃል። አሁንም ካፒታል ያውልህ መጣብህ ያለው ነብዩ ድንገት ባትኩሮት። መኮንን ክላሹን አዞረና ያወናጭፈው ጀመር። አየሩም ቀዘፈው። ወደኋላው እንደ መንደርደር አለ። ትንሽ ሲረጋጋ ተመለሰ ወደ ጉድጓዱ። ጓደ ሊቀመንበርን ተወዳችኋለህ? ነብዩ አካፋውን አሁንም ተደግፎ በፈገግታ ጠየቀው። መኮንን አሁን ደስ አለው። ነብዩ እንኳን በአክብሮት ጠራቸው። ያሸነፍኩ ማለት ነው ብሎ አሰበ። ፈገግ አለ። እጅግ አፈቅራቸዋለሁ ከራሴም አብልጨ። ለመሆኑ አፍቅረህ ታውቃለህ? ጥያቄው ቀጥሏል። እንዴታ። በጣም የምታፈቅራት ሴት እንዴት አይነቷን ነው? በደንብ የምትሰጠውን። ነብዩ አሁን ሳቁን አልቻለው። ልቡ እስኪፈርስ እየጮኸ መሳቅ ቀጠለ። ወደ ኋላው ተንገዳግዶ ወደቀና እየተንፈራፈረ ሳቀ። የሳቁ አንባ በጉንጮቹ እንደ ጎርፍ ወረዱ። ለቁርጠኛ ዘመድ የሚበቃ አንባ ፈሰሰው። ብዙ ስቆ ስቆ ደከመው። ልቡ በኃይል እየመጣ ትንፋሹ ቆረጥ ቆረጥ እያለ ከላይ ከላይ መተንፈስ ጀመረ። አካፋው በዚያኛው በኩል ወድቋል። የነብዩ እግሮች ጉድጓድ ውስጥ፣ ሌላው አካሉ ከመሬት ላይ ነው የተዘረጋው። ሳቁ ግን ለየት ያለ ቃና አለው። የተለመደው ሰባዊ ሳቅ አይደለም። ስለዚህ የመኮንን ልብ ከበሮ መደለቅ ጀመረ። ሰውነቱ ብርድ እንደያዘው ሰው በፍርሃት ይንዘፈዘፍ ጀመር። ጥርሶቹ ተንቀጫቀጩ። ራሱን ግን እየታገለ ነው። አሁን አሸንፎታል። ሊቀመንበሩን አንቱ ብሏል። ሌላው የራሱ ጉዳይ ነው። ተስፋ ስለቆረጠ ነው ብሎ ራሱን አጽናና። ለመደፋፈር ሞከረ። የነብዩን አይኖችና የሳቅ ድምጹን ግን አልቻላቸውም። የመሸነፍ ስሜት እያየለበት መጣ። መጀመሪያውንም ቶሎ መግደል ነበረብኝ አለ። ተጸጸተ። ድሮም አልቻልኩትም፣ አሁንም አል ሐሳቡን መጨረስ አስጠላው። እኔ ምን ቸገረኝ? ማንም አላየኝም።
نسو اندوهنا بميك باسا برية قدل كتني مي مسلاحجو سيت ايقون ينديت اندالك كسا لاحجون دا تزرا بررابا تنبرككو اندال منن يتن دباللالا عثر يلاسا مهرات اندت ايقان اند ساتا سوريو اندت بلاشي نقرات جوالو بلو هسابا دي ياسابا دمو هفرات سونتو نيور سوال اهون فطان اهلا بزاقية كتر رادقو تايو بلا مجمريا تنستاكو كزيا بجرباه قرقادو ستتانيا كزيا فرالة بسالو بمجرشان بكلاشي قنبارهن كستر يا لمن مريا ستو نكون ننسيا سببتن يكرمو نبيجو يسكال نفسي سايو طافر لتالفسن هاتا درقوم هاتشلم يلال نبيجو اينو تشوي درو تشوي درلو اتكرو يا يوتال نكون نندن قاتيو اندنزو تال روت روت آلو هونو مكوت آتر آل بطراسون قداجون بميك باموت آتي نور بطال دمو ماتيرياليستنو بمنافس تايمنم تاديان ديتي فرال اكافاون كقودقواد قون كاكوما بزك بلوانسو كلاشون كدروتو لين دادرقة مريت مريت ياية تزازون قطالة اينو تشون ما يطال جالم فرطو اتشوال سكايه انده بسا يالكم فتسم اندكالك قوادنجو چنه متاراتشو بل بل بجرباتنجا انقاقرو تنقد قطوال نبيو اهون ميسكال بل انداشا بلو انده تاززو بجربو تنجا نبيو دمماكو انجرق ايستولات جمر يمين نقاقرو يمسلالو اكون ننايو نبيو ليلابو تايدوال كنابلو ايه جرقا تسكبتالج ولد تاينالات افنجا كنفرم ترسم مالات هندي هلا ما كنا ندنك توفززا بان داين تقساتشو ما كنا نتشبرا زك بلو ايو نبيو بان داين تقساو هندي هلا دقمو تقشاتشو تمساس سلبت جنكتو مچيس سيادرز عون تاربد بدوال باكافو كتكمرو عفر يزاكا طولو طولو يملس بتجمر عفرو مجمر ياغرون كزيا غلون يالبس يالبس متا نبيو عينك عنكم يتسطون سوا بس اقال مكبالي تزقاجي مثلال افرو يتبتنا بنبيو غلاسي كتمر ودفيتو يتورغورو عندك عفافر عينو تون غفون النافنجونا لبسوت تنقلو مكو يتالچالم عالچالكم عالچالكم مالنا بجو تشو توراجتو كتجالة بجكا بتبكلو مدافو بيتونا سكدادا ساك ساك عالنا باندينو تكسو يتكمت اوباتريا برقل نكون ننسو النتو تسندتكا باللبت درقو عكافو نندياز قوما نبيو من دمنام تدقفو قوما عبرو كان يغار لي كفرنو قفاخ ارا قفاخ والا اهلا اهون امي سكال ما بدن قاتي بكفتن يادن قاتي تأيكو السنو ها قدايو كابيتان ارا قفاخ علنا اهونم تكسو كنن في تونغو دوالا وزرو اكافوني اوغنات شف جبر عند تقر قزوف نگر يميجانو مسلو تايو كنن جربون لنبيون دستا قزوفو نگر برجم رمجاك السيالة ودرسو يتقال يتقال اكافون اندياز يقزوفو ناينو تشاشاك بو ياي ودوالا ومشش جمرا نگرو سيتقاو السو يوالي سيشش كاكولو الوافر لاي باكيتو فوچتشانا تكامتا نبيو قومو يايو يسكال ما كنن كتكامتا باتك نابلو اندقنا سيهي قزوفو نگر اللم زور ربلو نبيو سيهيو يساك اهونم تكسو نا نانجي ترو بيتنج تكاكفن انتنيا يالي نبيو جوچون زرق قالت ما كنن باند جو تدقفو من نسات جمرا اي بكهم نا نا يلوال يساك اي تكسوال يما كنا نعرف الدرقة كم فرو عرره جوه متعرات فلقه قواد دنيو جون دمو فرات جو نبيو جوچون زرق طولتال جوچو يك الربوت يمتو مسلهنا ودوهالو مشش جمره فيتون ودا نبيو عزرو ودوهالو يششال كودكوا كفالي قومبت زق بلو بولت جوچو نسو نبيو جوچون اندزرق قالتنو تكسو كنن ودفيت تندر الدرنة كنبيو راسلي اكافون بسيفة صرفو
راسو لولت يتكتل مسلو دم بيقطع جوف السسا رجو بسبسا فيتو لبسو تمنجو راسا نبيو دمس على السمم زنفل بلو دفتالة وكونن يتشاكولة ينبيو نقريا زنة ودى قرقادو ومشاكو نبيو قرقادوست اتفتفالة عفرون يزاكا تولو تولو ودى قرقادو يقفو جمر نبيو عفرون لبسو هيتايم اوه هلا فراتو جمروال تولو مير فلقوال اكافون وديا ورورو باترو نانستو لمير سينسا عفرو يتنكسا قسم السلو قماش راس عندين قماش في تيالو نبيو عفرون بركسو تنسابت كتكت تيالي يساك نا نانجي على الناتكسو قفخ قفخ يالي جوتشو مزرق قالت مكونن ندبر يا قوارانا بقنبارو عفرو كل اللي تدفخ قدنيو تشو دمسون سامتو يروت متو كمك عبرو عفر لي مكونن انسونا دقاقثو بسرقوش ورهوتوت قلونا تبو لبسك ايرو اللات بقنا راجو تفت سما ود يساقنت ميديا بيت سابوش بيتوبيا يزمن اكو تاتر كسرست اي سلساوشو جمرو سكاون درس يكتلو يولد تندم ماما جوش يولد ياندرنا تلجوش يانداغر لجوش نديخ بدم يجاك اي تاريخ يزعفو بزوش شالون اهونم كتلوال كل جزء قمة بلا ناسب. منور يمن نشلو بزي تعلم عندك زينو. عندك زي بمن نور بتعلم لي. لزلالم يميت أفاق يم قادرن. للي جل جو تشجنا لمن النور سالن. يطلع كان مرزس لمن النرج علن. باي مانوت بزر بق ألم إرس برس يتجاتن. عندكن ياندكنن دم يافسسن. من يهلسن نكو يالن. قمة بلا ناسب. ياندكن منور لاندكن منور واستنا نونا. ለመኖራችን ዋስትና እንስጥ ለወንድማችን አለን ለናቶቻችን አለን እንላችሁ ለህቶቻችን እኛ ጋሻ መከታዎቻችን ናችሁ ለነላችሁ ይገባል እንጂ አንተ ከዚህ መጣነ አንተ የዚህ ሰፈር ነህ አንተ የዚህ ምነት አማኝ ነህ ይያልን ይያቃጠልን ደማቸውን ይያፈሰስን በገጀራ ይጨፈጨፍን የስንትን ህይወት እንቀማ የሰው ህይወት ለዘላለም የማይስተኛ የንቅልፍ ጦት ጭንቅላታችን ለይቷልና እባካችሁ ከምንሰራው ግፍ ቆም ብለን እናስብ እንገታለን ማለት እንወዳለን የሰይንሽ ልጅ አብሬያችሁ ቆይታ አደረኩ በቀጣይ በሌሎች ስራዎች እንገናኛለን ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ ዝግጅቶቻችንን ከወደዳችኋቸው ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ሰገነት ሚዲያን ቤተሰብ እንዲሆኑ ጋብዙልን ሰብስክራይብ ያድርጉ የምንለቃቸው ቪዲዮዎችም እንዳያመልጧችሁ የሮል ምልክቷን መጫን እንዳትረሱ አሁንም ደግመን የምንነግራችሁ ያንዳንዱን ቪዲዮ ላይክ አድርጉልን ለማለት ነው የምንወደው سلام